የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ከዚህ በመቀጠል ጅገምን ወዳቸው አባታችን ሊቀት ጓሃን ባይታዊ ገብረ መስቀል ኃይለ መስቀል ያስተምራሉ። ቀጥታ ወደሳቸው። በስመ አብ ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላካችን ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አላችሁ? እንኳን አደረሳችሁ። እስቲ ለልባሉና እግዚአብሔርን አመስግኑ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የምናገኘው ኃይለ ቃል ሶስት ክፍሎች ናቸው። ምናየው የመጀመሪያው ትንቢት ነው። ጌታ ኢየሱስ ክርስቶስ እንደሚመጣ እንደሚወለድ ፍጹም ሰው ፍጹም አምላክ እንደሚሆን አስቀድመው ነቢያት ተናግረዋል። ቅዱስ ጳውሎስ ትንቢትን አትናቁ ይላል አይደለም ወገኖች? መንፈስን ሁሉ ፈትሹ ይላል። እንግዲህ ነብዩ ኢሳይያስ ይህንን ትንቢት ሲናገር ከ700 ዓመት በፊት ነው። ከስንት ዓመት? ጌታ ለመወለድ ስንት ዓመት ቀርቶታል? 700 ዓመት። እስቲ ተመልከቱ፣ ከ700 ዓመት በፊት ይወርዳል፣ ይወለዳል፣ ሰው ይሆናል፣ አምላክ ሰው ይሆናል፣ ሰው አምላክ ይሆናል ብሎ ትንቢት ተናግሯል። ትንቢት ሲነገር መስማት፣ ማዳመጥ፣ ማስተዋል፣ መጠበቅ ያስፈልጋል አያስፈልግም? ያስፈልጋል። ለዚህ ነው እንግዲህ ልብ በሉ፣ ይህን ያህል ዓመት ይህን ያህል ጊዜ ጠብቀው አዎ ነቢያት በየወቅቱ በየጊዜው እየተነሱ እግዚአብሔር የገለጸላቸውን እግዚአብሔር ተናገሩ ያላቸውን እግዚአብሔር ያናገራቸውን ይናገራሉ። በዚህ መሰረት ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ስሙም ድንቅ መካር ኃያል አምላክ ነው አለ። አያችሁ አሁን እዚህ ጋር የምናየው አምላክ መሆኑን ነው። ያ የሚወለደው ያ ሰው የሚሆነው ፍጹም ሰው ፍጹም አምላክ የተባለው በተዋህዶ የተገኘው እሱ ምንድነው አለ? ኃያል ምንድነው አለ? ኃያል ምንድነው አለ? ኃያል አምላክ ነው። እርሱም የዘላለም አባት ነው፣ የሰላም አለቃ ነው አለ። ሰላም ከየት ይገኛል ንገሩኝ? ሰላም ከእግዚአብሔር ብቻ ነው። የሰላም አለቃ ነው። ልብ በሉ፣ የዘላለም ደግሞ አባት ነው። የዘላለም አባት የሚሆን በዚህ ምድር ይገኛል? ይገኛል ወገኑ? የዘላለም አባት እንዲሆን ምን ብለን እንለምን ሲሉት ይህንኑ ቃል ነገራቸው። በማቴዎስ ወንጌል ምዕራፍ 6 ቁጥር 9 ያለውን እስቲ በሉ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ በሉኝ አላችሁ። በየት የምትኖር? አዎ የዘላለም አባት ነው። የዘላለም አባት በሰማያት የምትኖር በሉኝ። ለምን ቢባል ሊቃውንቱ ሲተረጉሙ እዚህ ምድር ላይ 6 አባቶች አሉ። ከነዚህ ለመለየት በሰማያት የምትኖር አባታችን ሆይ በሉኝ አላቸዋል። እዚህ ጋር ደግሞ ኢሳይያስ አስቀድሞ እሱ የዘላለም አባት ነው አለ። 6 አባቶች የሚሞቱ ናቸው። 6 አባቶች የሚፈርሱ ናቸው።
አው ከነዚህ ለመለየት ምንድነው አለ? የዘላለም አባት ነው። የሰላም ምንድነው? የሰላም ምንድነው? አለቃ ነው። ማንም አለቃ ነኝ ቢል የጎደለው ነገር ይኖራል። ገባችሁ? እሱ ግን ከመጀመሪያው እስከ መጨረሻው ድረስ እስከ ዓለም ልፈት ድረስ የሰላም ምንድነው? አለቃ ነው። ሰላምን የሚገኘው ከሱ ነው። ሰላም የሚመነጨው ከሱ ነው። ሰላም የሚፈሰው ከሱ ነው። ሁሉም ነገር ከሱ ነው። ማንም ሰው በራሱ ሰላም ማምጣት ይችላል? የኛ ጌታ ግን ሰላም ማምጣት ይችላል። ክብር ለመድኃኔ ዓለም ይሁን። እስቲ አመስግኑ የኛ ጌታ የድንግል ማርያም ልጅ የሰላም አለቃ ነው። ሰላሙን መስጠት ይችላል ሳይሰፍር ሳይቆጥር። መልካም ስጦታ በሉ። ፍጹም በረከት ከላይናቸው ከየት? ከእግዚአብሔር። ፍጹም በረከት ከላይ ነው። ፍጹም ስጦታ ከላይ ነው። ከእግዚአብሔር የሚሰጥ ነው። ለምሳሌ ኢሳይያስ ይህን ትንቢት እንዲናገር ማን ነው የሰጠው? እግዚአብሔር። ትንቢትን የሚያናግር ማን ነው? እግዚአብሔር። መጀመሪያ መልእክተኞቹን ላከ። ትንቢቱ እንዲነገር አደረገ። በሰዎች ዘንድ እንዲደርስ አደረገ። ደግሞ እንዲፈጸም ያማፈቃድ ሆነ። ያናገረውን ነገር እንዲፈጸም ያደረገ እግዚአብሔር ነው። እግዚአብሔርን አመስግኑት። እንግዲህ ይሄ ነው የመጀመሪያው ክፍል። ይመጣል ነው መጠበቅ ነው። ብሉይ ኪዳን ምን አለ ንገሩኝ? ይመጣል ጠብቋል። አዲስ ኪዳንስ? መጥቷል ተቀበሉ አለ። እንደዚህ እኮ ነው የተገናኙት። ክብር ለመድኃኔ ዓለም ይሁን። እባካችሁ አመስግኑ። እግዚአብሔር ይመስገን። የሉቃስ ወንጌል ምዕራፍ 2 ቁጥር 8 እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ያ ትንቢት የተነገረለት አምላክ እነሆ መልአኩ ቅዱስ ገብርኤል ባበሰረው መሰረት ከብቶቻቸውን የሚጠብቁ እረኞች በብዛት እዛ በብርዱ በጫካው በተራራው እየጠበቁ ነበር ያሉት። እናም ብዙ መላእክት መጡ ይላል። እነዛ መላእክት ሲመጡ በረኞቹ ዙሪያ አው ጨለማ ነበርና ብርሃን ሆነ ይላል። ክብር ለመድኃኔ ዓለም ይሁን። አራ መስግኑት እግዚአብሔር ነው። ምን ሆነ በዙሪያው? ለኛም ብርሃን ያድርግልን እግዚአብሔር። ቅዱሳን መላእክት ሲመጡ ይበራል። የጨለመው ይበራል። ጨለማው ይወገዳል። ምን ያስወግደዋል? ብርሃን ያስወግደዋል። እነዚህ ቅዱሳን መላእክት ወደ ረኞቹ ሲመጡ ጨለማው ተወገደና ብርሃን በዙሪያቸው ሆነ። ረኞቹን ፈሩ ይላል። ልብ በሉ፣ የሚያስፈሩ እኮ ናቸው ቅዱሳን መላእክት። አዎ፣ በእግዚአብሔር ፊት የሚቆሙ በእግዚአብሔር ፊት የሚኖሩ የእግዚአብሔር ተላላኪዎች የእግዚአብሔር አገልጋዮች ቅዱሳን መላእክት ግርማ ሞገሳቸው ያስፈራል። ረኞቹን ፈሩ። ነገር ግን ቅዱሳን መላእክት እንዲህ አሏቸው ይላል፣ አይዟችሁ አትፍሩ አላቸው። ክብር ለመድኃኔ ዓለም ይሁን። እኛንም እግዚአብሔር አይዟችሁ አትፍሩ ይበለ። አይዟችሁ አትፍሩ አሏቸው። እነሆ ታላቅ የምስራችን እነግራችኋለን። ምን? አረ ነገር። አዎ፣ የታላቅ ምስጢር ነው አለ ቅዱስ ጳውሎስ። ይህ ምስጢር ታላቅ ነው አለ። ልብ በል፣ አሁን ታላቅ የምስራች እንነግራችኋለን። ጌታ ተወልዶላችኋል። ምን ተወልዶላችኋል? እንኳን ደስ አላችሁ። ክብር ለመድኃኔ ዓለም ይሁን። እንኳን ደስ አላችሁ። ለነዛ ረኞች እኮ ነው የሚነግሯችሁ።
ባያቸው ቅዱሳን መላእክት ወደነዚህ ንጹሃን ወደ ሆኑት እረኞች መጥተው በዙሪያቸው አብርተው ታላቅ የምስራች እንነግራቸዋለን። ጌታ ተወልዶላቸዋል። መድኃኒት ባሉስቲ የሆነው ጌታ ኢየሱስ ክርስቶስ ተወልዶላቸዋል አላቸው። ክብር ለመድኃኒዓለም ይሁን። እግዚአብሔር የተመሰገነ ይሁን። አዎ የተወለደው ማን ነው? የተወለደው ምንድነው? ንገሩ ምንድነው አላቸው። አነቡት እንግዲህ መጽሐፍ ቅዱስን አነቡት። መድኃኒት የሆነ ክርስቶስ ተወልዶላችኋል። ይህ መድኃኒት ማን ነው የተጠቀመበት ነው? ልብ በሉ። ይህ መድኃኒት አሁን መድኃኒዓለም ነው አይደለም ወገኖች? ዛሬ መድኃኒዓለም ብለነዋል። የተለያየ እንዳይመስላችሁ መድኃኒት ክርስቶስ ተወልዶላችኋል ያለውን አሁን እኛ ምን ብለነዋል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መድኃኒዓለም። ስለዚህ ዓለም መድኃኒት ነው። ይህንን ዓለም መድኃኒት ለስጋችሁ ፈውስ ለነፍሳችሁ ድነት ስንቶቻችሁ ተጠቀማችሁ? ስጋዬን ብሉ ደሜን ጠጡ። ለኃጢአታችሁ ድነት ለነፍሳችሁ አዎ መድኃኒት ታገኛላችሁ። በስጋችሁ ትፈወሳላችሁ። አዎ መድኃኒት ነው። መድኃኒት እኮ መድኃኒቱ ደግሞ ሶስት ጥቅም አለው። መድኃኒትን አሁን በመርፌ በክኒን በእንትን የሚባለው አይደለም። መድኃኒቱ ሶስት ጥቅም ያለው ነው። አንደኛው ጥቅም የመጀመሪያው ጥቅሙ ኃጢአት መደምሰስ ነው። በደሙ ባሉስቲ ኃጢአታችሁ ተደመሰሰላችሁ። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። ኃጢአት የሚደመስስ መድኃኒት ነው። እንዴው በዓለም ላይ ኃጢአት የሚደመስስ መድኃኒት አለ ወይ? አለ? አዎ የለም። አይገኝም። ሰዎች የሰሩት አይገኝም። ሰዎች የሰሩት መድኃኒት በምንም ይሁን በምን የስጋ ፈውስ ሊሰጥ ይችላል። የስጋ እረፍት ሊሰጥ ይችላል። ቁስሉን ሊያደርቅ ይችላል። አዎ ለስጋ ብቻ ነው። ልክ እንደምንመገበው ምግብ ማለት ነው። እክል ያጸና ኃይለ ሰብ ይላል። የሰውን ጉልበት እክል ያጸናዋል። ለነፍሳችን እኮ ምንም አይጠቅምም። ገብቷችኋል? ለነፍስ የሚጠቅመው ጾም ነው። ለነፍስ የሚጠቅመው ጸሎት ነው። ለነፍስ የሚጠቅመው ስግደት ነው። ለነፍስ የሚጠቅመው ምጽዋት ነው። ለነፍስ የሚሆነው አዎ ተቃራኒ ነው ከስጋ። የጌታ ስጋና ደም ግን አያችሁ፣ ያ መድኃኒት በቤተልሔም የተወለደው መድኃኒት ግን የመጀመሪያ ስራው ምንድነው ንገሩኝ? ኃጢአት መደምሰስ። አዎ በደሙ ነጻችኋል። ኃጢአታችሁ ተደምስሶላችኋል። ዛሬ ከኔ ጋር በገነት ትሆናለህ። የደሙን ማህተም ያገኘው ሽፍታ እየዘለለ እኮ መጀመሪያ ነው የገባው። ምኑ ተደምስሶለት? ኃጢአቱ ተደምስሶለት። አያችሁ። ሁለተኛ ደግሞ ቅዱሳን ለቅዱሳን አያችሁ፣ ስጋ ይቀድሳል። እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ። ቅዱሳን ያደርጋል። ስጋ ይቀድሳል፣ ያበቃል። ሶስተኛ ደግሞ ስጋዬን ከመብላታችሁ ደሜን ከመጠጣታችሁ የተነሳ የዘላለም ሕይወት ታገኛላችሁ ይላል ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ። ስጋዬን ከመብላታችሁ ደሜን ከመጠጣታችሁ የተነሳ ምን ታገኛላችሁ? የዘላለም ሕይወትን ያስገኛል፣ ያወርሳል። ይሄ ነው የተወለደው መድኃኒት። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። በቤተልሔም የተወለደው መድኃኒት ታላቅ የምስራችን እነግራችኋለን። እሱ ጌታ የሆነ መድኃኒት ክርስቶስ በቤተልሔም ተወልዶላችኋል። ይህንንም በጨርቅ ተጠቅልሎ በከቶች ግርግም ተኝቶ ታገኛላችሁ። ሂዱና አዩ አሏቸው። ክብር ለመድኃኒዓለም ይሁን። እግዚአብሔር የተመሰገነ ይሁን። ይህንን እነዛ እረኞች ሰሙ። እንዴት መታደል ነው! እንዴት የታደሉ እረኞች ናቸው! ይህንን ሰሙ፣ መላእክትን አዩ። አሁን አብረው ዘመሩ።
ምን ነበር ዝማሬው እስቲ ንገሩ ስብሐት ለእግዚአብሔር በሰማያት ወሰላም በምድር እዙ ላይ ተጽፎላችኋል እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰውም በጎ ፈቃድ አሉ በምድርም ለሰው ሰላም ሆነ ደስ ይበላችሁ ክብር ለመድኃኒዓለም ይሁን እግዚአብሔርን ለምን አመሰገኑ መጀመሪያ ሰውን ስለወደደ ሰውን ስለአከበረ ይቅርታ ስላለን ክብር ለመድኃኒዓለም ይሁን ሰላም አጥቶ እኮ ምኖር ነው ህዝቡ በምድር ላይ እኮ ስቃይ ነው በምድር ላይ እኮ መከራ ነው በምድር ላይ እኮ 5500 ዘመን ስደት ነው እረፍት የለም ረሃብ ነው መከራ ነው ስደት ነው በላይ በሰማይ የተዘጋ በር ነበር ያ መከፈት ጀመረ ክብር ለመድኃኒዓለም ይሁን አዎ ቀድም እንደነገርኳችሁ ሰዎች ስደተኞች ናቸው ሰዎች ተጥለዋል ረሃብተኞች ናቸው በአጋንንት እግር ተረግጠዋል ስለዚህም እጅግ ክፉ ያሳለፉበት ጊዜ ነው ያን ጊዜ ማለት ነው ስለዚህ መላእክትና እረኞች ደስ አላቸው ክብር ለመድኃኒዓለም ይሁን ክብር ለእግዚአብሔር ይሁን አዎ ይህንን ስላየ ይህንን ስላደረገ ይህንን አስቦ ስለፈጸመ አዎ ፍቅር ሳበ ለወልድ እኮ ነው የሰው ፍቅር እግዚአብሔር ወልድን ሳበው ነው ስለዚህ እሱ ባይወደን ኖሮ እሱ ይቅር ባይለን ኖሮ እሱ ባይራራልን ኖሮ ምን ጊዜም እርቅ የለም ምን ጊዜም ሰላም የለም ምን ጊዜም ይቅርታ የለም ወገኖች ስለዚህ አሁን ሰውና መላእክት ለምን ተፈጥረዋል እስቲ ንገሩ አረ ንገሩ አያችሁ አንድ ሆነ እኮ ያመሰገኑ መላእክት በሰማይ ሆነው ሳይሆን ከረኞቹ ጋር ሆነው በአንድነት አመሰገኑ ስለዚህኛ ምንድና መሰገን ማን ይርዳን እግዚአብሔር ይርዳን ማመስገን ያስፈልገናል አባታችን ቸር ማህሪ ይቅርባይ አምላካችን ነውና ይቅር ብሏል ፍጹም ሰው ፍጹም አምላክ ሆኖ መጥቷል ማለት ነው ስለዚህ ህፃናቶቹ እረኞቹ የነገራቸውን መላእክት የነገሯቸውን ይዘው ወደ ቤተልሔም ሲሄዱ ጌታ ኢየሱስ ክርስቶስ አው እናቱም ዮሴፍም ህፃኑንም አገኙ ይላል ክብር ለመድኃኒዓለም ይሁን እስቲ አመስግኑት እነሱም አው ሰግደዋል እነሱም አመስግነዋል እንግዲህ እረኞቹ ምልክቱን ነግራቸዋል ያለበትን ነግራቸዋል ሄደው አግኝተዋል እመቤታችንን ማግኝተዋል ዮሴፍንም ማግኝተዋል ህፃኑንም ማግኝተዋል አጎንብሰው ተንበርክከው ተባርከዋል ደስ ይበላችሁ ክብር ለመድኃኒዓለም ይሁን የሁለተኛው ሲሆን ሶስተኛውና የመጨረሻው ደግሞ የማቴዎስ ወንጌል ምዕራፍ 2 ቁጥር 1 ላይ ከመስራቅ ኮከብ እየመራቸው ወደ ኢየሩሳሌም ሄዱ ነው የሚለው ማን ፈለጋ ማንን ፈልጋችሁ መጣችሁ? አዎ። ይህ ፍለጋ እግዚአብሔርን እምሰሙት እግዚአብሔርን ነው። አግኝታችሁታል እንኳን ደስ አላችሁ ክብር ለመድኃኒዓለም ቁጭ ብሎ የሚሰማው እግዚአብሔርን ያገኘዋል ያገኘዋል ተራ የሚሰማ ይመሉ እስቲ ተረጋግቶ ይቀመጣል ይላል። አሁን ቁጭ ብላችሁ ተረጋግታችሁ እግዚአብሔርን ቃል ስትሰሙ አግኝታችሁታል አላገኛችሁትም? ተናጋሪው እሱ ስለሆነ መምሩ እሱ ስለሆነ አስተማሪው እሱ ስለሆነ ነው። ስለዚህ ኮከቡ እየመራቸው በሰማይ ከዋክብት እየተመሩ ወደ ኢየሩሳሌም ሄዱ። እዛ ሄደው መጀመሪያ የደረሱት ሄሮድስ ጋር ነበር። ለሄሮድስ ሄደው እነኚህ ሰባ ሰገል ሄደው የሚወለደው ንጉስ ወዴት አለ? የት ነው? ኮከብ በኮከብ እየተመራን ወደ አንተ መተናል አሉ። ንጉስ አለ እንዴ አለ?
ደነገጠ ይላል ንጉስ አው ይወለዳል አው ባስቸኳይ ነቢያት ካናት በዛ ተሰምሰዋለ ሄሮድስ ቤት ነው ንጉስ የሚወለደዋል እሱስ ለስልጣኑ ነው የደነገጠው አይደለም ያምላክ ሰው መሆን አይደለም ያስደነገጠው እሱ ንጉስ ሆኖ ይቀማኛል ነው ልብ በሉ ቤት ነው የሚወለደው ንገሩኝ አላቸው ከዛ በኋላ ተሰብስበው ያነበቡትን የተነገረውን ትንቢት በቤተልሔም በዳዊት ከተማ ጌታ ኢየሱስ ክርስቶስ እንደሚወለድ ነገሩት ማለት ከዛ እነኚህን ሰባ ሰገሎቹን ነገራቸው እናንተ አራቸው አቤት አሁን እናንተ በተመረጣችሁት ኮከብ ሄዳችሁ አግኙት ስታገኙት ሰግዳችሁ እኔም እንድሰግድለት መታችሁ ንገሩኝ አላችሁ ይሰግድለት ነው አሁን እነሱ በኮከቡ የተመረጡ ቀጠሉ በዳዊት ከተማ ቤተልሔም አገኙት ሰገዱለት ክብር ለመድኃኒዓለም ይሁን እጅ የነሱና እየሰገዱ ሶስት ነገር አቀረቡለት ይላል ምን ምን ወርቅ እጣን ከርቤ ያመጡለት ይላል ክብር ለመድኃኒዓለም ይሁን ከሳጥናቸው ከፍተው አው እጅ ነስተው ሰግደው ወርቅ እጣን ከርቤ አቀረቡለት ይላል ከዛ በኋላ ተተባረኩና እጅ መንሻውን ካቀረቡ በኋላ የጌታ መልአክ አላቸው ይላል የጌታ መልአክ በመጣችሁበት መንገድ እንዳትመለሱ በሌላ መንገድ ወደ አገራችሁ ሂዱ አላችሁ በየት በሌላ መንገድ ወደ አገራችሁ ሂዱ እሱ መጣው እንዲነግሩትና ሄዶ እንዲገለው ነበር አያችሁ አሁን እነሱ በሌላ መንገድ ወደ አገራችሁ ሄዱ ሁለት አመት ሆነ ይጣበቃል አንድ ቀን ይመጣሉ ብሎ በሁለት አመት ውስጥ አንድ ቀን መጣው ይነግሩኛል ብሎ ይጣበቃል ሁለት አመት ሆነ ከዛ በኋላ ሰይጣን ምን አለው አንተ እነኚህ ሰዎች አመልጣዋል አታለውሃል ስለዚህ ቶሎ ብለህ በዛ በቤተልሔም የተወለዱ የሁለት አመት ህፃናትን አስፈጅ ብሎ ሰይጣን ለሄሮድስ ነገረው ከዛ በኋላ ንጉስ የቄሳር ንጉስ ትእዛዝ አወጣ ስንዴና ዘይት ይሰጣችኋል ሁለት አመትና ከዛ በላይ ልጅ ያላችሁ ተሰብሰቡ የሚል አዋጅ ተነገረ ልጅ ያላችሁ ልጃችሁን ይያዙ ሁለት አመት ግማሾቹ ደግሞ በልጅ ሽርዳታ ላግኝበት ብለው እየተበደሩ ልጅ 140,000 400 ህፃናት ተሰበሰቡ በርዳታው ፋንታ ሰይፍ ታረዱ ሁሉም ቤተልሔም በደም ታጠበች አያችሁ ሄሮድስ ስልጣኑን ፈልጎ ነው ይሄን ሁሉ ያደረጋል ጌታ ኢየሱስ ክርስቶስና እናቱ ዮሴፍ ግን ሸሽተዋል የሉም ወደ ግብጽ ሄደዋል እነሱም በዚህ መልክ አርደው ጨርሰው ጌታ ኢየሱስ ክርስቶስም ስደቱን ጨርሶ መጨረሻ ግን የእግዚአብሔር መልአክ መጥቶ ግራ ጎኑን በብረት ወጋው ይላል ሄሮድስን መሞት አይቀርም አያችሁ ሄሮድስ ግራ ጎኑን መልአክ ወጋው ይላል ያኔ ተልቶ ሸቶ ገምቶ ሞተ ይላል ማኖርዙ ሄሮድስ ክፉ መጨረሻቸው እንደዚህ ሸቶ ገምቶ ሞተ የእግዚአብሔር መልአክ ወደ ግብጽ ሄደና የሕፃኑን ነፍስ የሚፈልገው ሄሮድስ ሞቷልና ተመለስ ብሎ ነገረው ይላል ክብር ለመድኃኒዓለም ይሁን ስለዚህ እናቶች አባቶች እስቲ አመስግኑት እግዚአብሔርን ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ደስ ይበላችሁ እስቲ አመስግኑት እግዚአብሔር ደስ ይበላችሁ ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጅ
ልጆችን ወድሻለን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ክብራን ተመለከቶቻችን እንኳን ለባለልደት በሰላም አደረሰን አደረሳችሁ ይህ የቅኝት መራግብራችን ነው በዚህ የቅኝት መራግብራችን የምንናሰው ወይም የምንወያይበት ስለ ጌታችን ስለ ኢየሱስ ክርስቶስ ልደት ቅዱሳት መጻሕፍት ወይም መጽሐፍ ቅዱስ ምን ይላል የሚለውን ይሆናል ለዚህ መራግብር መምህር ጋብዣለሁኝ እስከመጨረሻ ድረስ ከኛ ጋር ቆይታ እንድታደርጉ በአክብሮት ጋብዛለሁ መምህር እንኳን ደህና መጡ እንኳን ደህና ቆያችሁ የሚያገለግሉበትን ደብር እንዲሁም ስሞትን ለተመልካቾቻችን ያስተዋውቁልን እሺ እግዚአብሔር ይስጥልኝ እኔ መጋቢ አዲስ መምህር ፍቅረ ማርያም ዘላለም እባላለሁኝ የማገለግለው በአዲስ አበባ ሀገረ ስብከት በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን የስብከተ ወንጌል ክፍሉኝ የማገለግል አመሰግናለሁ መምህር እንግዲህ እንደሚታወቀው የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደቱን ስናስብ መጽሐፍ ቅዱስ ላይ በሚገባ ስለ ልደቱ ተገልጧል ተነግሯል ሐዋርያት አስቀምጠውልን አልፈዋልና በመጀመሪያ እንደ ወደ ልደቱ በዓል ወይም ስለ ልደቱ ስለ ተነገረው የመጽሐፍ ቅዱስ ክፍል ከመግባታችን በፊት እንደ ባጭሩ ልደት ማለት ምን ማለት ነው የሚለው ለተመልካቾቻችን ቢያስረዱልን። እሺ እንግዲህ ልደት የግዕዝ ቃል ነው ወለደ ወለደ ታየ ተገለጠ የሚል ቃልን ይሰጠናል። ከዚህ ውስጥ ልደት ስንል መወለድ መታየት መገለጥ መዳሰስ የሚል ይሰጠናል። ይህም መድኃኔዓለም ክርስቶስ ተወለደ ስንል ለእኛ ታየ ተገለጠ ተዳሰሰ ነነሪናሁ ወገሰስናሁ በላይነ ወሰተይነ ምስሌሁ እኛም ማየነው ዳሰስነው ከርሱ ጋራ በላን ጠጣን ብሎ ሊቁ የተናገረው መድኃኔ እግዚአብሔር አምላካችን ከሰማየ ሰማያት እንደወረደ ከቅድስት ድንግል ማርያም እንደተወለደ የምንረዳበትን ልደት ብለን እንጠራዋለን። ከሱ ልደት አስቀድሞ የሎቹ ልደታትም አሉና እንግዲህ ልደተ አዳም አዳም ከሕቱ ምድር ተገኘ ስንል ልደት እንላለን። ሰማይና ምድር ተፈጠሩ ስንል ልደት ተብሎ ይጠራል። ፍጥረት በራሱ የተፈጠረበት ልደት ተብሎ ይጠራል። እስራኤል አው ከጥማት የዳኑበት አለ ካለት ላይ የፈለቀው ውሃ ልደተ ባይ እንኮኩ ይባላል። ከአለት ላይ የፈለቀ ልደት የአብርሃም ልጅ ይስሐቅ የዳነበት በግ ልደተ በግ እምጽ ተብሎ ይጠራል። እነዚህ ልደታት ሌላ አስገኛላቸው። እነዚህ ልደታት በሌላ አካል የተገኙ በራሳቸው የተገኙ አይደሉም፣ በሌላ አካል የተገኙ ናቸው። አምላካችን እግዚአብሔር ተወለደ ወይም የሱ ልደት ስንልግን በራሱ ፈቃድ እንደመጣ እስመ በፈቃዱ ወስምረታው ወመንፈስ ቅዱስ በራሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ እንደመጣ የምንረዳበትና የኛን የምስራች የምንሰማበትን የበዳይታችን የኢየሱስ ክርስቶስ መወለድ ልደት እንጠራዋለን። ስለዚህ የልደት ታየ ተዳሰሰ ከኛ ጋራ ሆነ የሚለውን ምስጢር የሚሰጥ ልደት ይሆናል። ወደ ላይ እንቀጥላለን ማለት ነው። ወደዚህ ወደ መጽሐፍ ቅዱስ ሐሳብ ስንመጣ በሉቃስ ወንጌል ምዕራፍ 2 ቁጥር 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ እመቤታችን ከናዝሬት ወደ ቤተልሔም ለመቆጠር በሄደችበት ሰዓት ነውና በዚያ ሰዓት የሚያድሩበት የእንግዶች ቦታም አልነበረም። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው በከብቶች በረት ወይም በግርግም ነውና አውራጣቱን አስራዋለች፣ እንዲሁም በጨርቅ ጠቅልለዋለች። ይህ ምንን ነው የሚያስረዳው? ግሩም እግዚአብሔር ይመስገን። የምስጢር ታላቅ ነው ይላል። ታላቅ ነው። የቤተ ክርስቲያኗ ሲጀመር ሊያድነን የመጣው የተወለደው እነዚህ ሊፈጽም ነበረ። እናም በመጀመሪያ ወደ ቤተልሔም ሲወጣ ወደዚያ ቦታ ሲሄድ የሚሰራው ምስጢር ነበር ማለት ነው። አስቀድሞ ትንቢት ተነግሯል ወደ ቤተልሔም እንደሚወጣ። ነቢዩ ሚካያስ በትንቢተ ሚካያስ ምዕራፍ 5 ቁጥር 2 ጀምሮ ከአንድ ጀምሮ ወአንቲኒ ቤተልሔም ምድረ ኤፍራታ ይትቲሃቲም ነገሥተ ይሁዳ እስመ ምኔኪ ይወጽእ ንጉሥ ዘርእዮሙ ለሕዝቤ እስራኤል፣ ወገኖች እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወለዳልና አንቺ የኤፍራታ ዕጻ ቤተልሔም ሆይ በይሁዳ አህጉር ካሉት አገሮች ብትበልጭ እንጂ አንታንሽም፣ ብትከብሪ እንጂ አትዋረጅም፣ ከአንቺ ንጉሥ ይወጣልና ብሎ ተናግሮ ነበረ። ይህ ታላቅ ነገር ነው። ይህን ሊፈጽም ወደ ቤተልሔም ሄደ። ምድራዊ ንጉሥ
ዕዳ ለማስከፈል ይኛል የምገዛቸው አሉ ለማለት ለቆጠራ ጠራ ሰማያዊው ንጉስ ለዳ ሳይሆን ዕዳ ደብዳቤያችን ሊፈጽም በሰማያዊ መዝገብ ይመዘግበን ወደ ቤተልሔም ወጣ ወደ ቤተልሔም ሲወጣ ይምንትን ሲፈጽም ይቺ ቤተልሔም ከስሟም አንጻር እንጀራ ቤት ናት ሰማያዊ እንጀራ ሆኖ ወደኛ መጥቶ በእንጀራ ቤት እንጀራችንን ከፈተልን ያም እንጀራ ዘላለማዊ እንጀራ የህይወት እንጀራ እኔ ነኝ ብሎ በእንጀራ ቤት እንጀራ ተገኘ ያቺ እንጀራ መቤታችን ናት ቤተልሔም መቤታችን ስለሆነች በዚያ ሲወጣ አስቀድሞ ለቢግ የተናገረውን እናው ሌሎችንም ሊፈጽም ከወጣ በኋላ ወንጌላዊ ቅዱስ ሉቃስ በሚያስደንቅ መልኩ ገልጾታል በዚያ ሄዱ ቦታ አልነበራቸውም ስማልቦ መካን ውስጥ ማይደሩም ቦታ አልነበራቸውም በዚያ ወለደችው አስከቦቶም ውስጥ ጎለን በከውቶች በረት አስተኛችው ከረቱ ከለቤቶም ቆጽለ በለሱን ያው በጨርቅ ተቀለለችው ቅጠል አለበሰችው ያለ ይነግረናል እነዚህ አውራጣቱን ማሰሯን ዋን ከዋሰርቱም ልኩራቱ ማሰሯን በዛራ ለማድ ይላሉ ሊቃውንቱ በዚህ በማቴዎስ ወንጌል ምዕራፍ 1 ላይ መጽሐፈ ልደቱ ለእግዚአብሔር ኢየሱስ ክርስቶስ ለምን እንጀምራለን ያንን ልደት ስናነሳ የብዙ ሰዎች ልደት እናነሳለን ከዚህ ዘቡ ሰዎች ልደት መካከል ዛራና ፋሬስ የሚባሉ ከትማር እንደተወለዱ መጽሐፍ ይነግረናል ኦሪት ዘፍጥረት ምዕራፍ 37 ጀምሮ ያለውን የነ ይሁዳ ከትማር እነዚህን ሁለት ልጆች እንዴት እንደጸነሰ ውስጡ ጥበብ እግዚአብሔር እንደሆነና በዚህ ዘራረግ ውስጥ አዛብ ሳይቀር እንደተካተቱ ያስረዳል ይነግረናል በዚያ ውስጥ እንዲታወቅ የመጀመሪያው ማን እንደሆነ እንዲታወቅ ትማር ስትወልድ ለመጀመሪያው ላይ አውራጣቱ ላይ ቀይፈትር ሰሩበት ብላ ነበር የዚያ ምሳሌ ሊሆን አውራጣቱን አሰረችው አሉ ሊቃውንት ሌላ አውራጣቱን ስታስረው የሚገርመው ነገር ከ33 ዓመት በኋላ እነሆ አይሁድ የኋሊት ያሰረዋል እያለች እናቱ ትንቢት እየተናገረች ነበር አውራጣቱ ስታስረው አስረው ይወስዱሃል ለኛ ብለህ ትታሰራለህ ለኛ ብለህ ተወልደሃልና እያለች ነው በጨርቅ ስትጠቀልለው እንደዚህ ነው ለመጀመሪያ በጨርቅ ስትጠቀልለው ምንን ያስረዳል ስንል ትንቢትን ነው የሚያስረዳው ምክንያቱም ዘይት አጽፍ ብርሃነ ከመልብስ ስመላለም ብረቱ ብርሃኑን እንደ ልብስ የሚጎናጽፍ እሱ በጨርቅ መጠቅለሉ እንዘባ እሉቱ አንደ የርሶ ባለጸጋ ሲሆን ራሱን ባዶ አደረገ የሚለው የሚገልጽልን ስለዚህ በትህትና እንደመጣ በዚያ ሆኖ ማዳን እየቻለ የሚገልጽልን ይሆናል ስለዚህ አንደኛው ትህትና ነው ሁለተኛው ሁሉ ያለው ለእናቱ ምንም እንደሌላት እየነገረን መቼም አንድናት በተፈጥሮ ያላትን ለልጇ የምትነፍግበት የላት ምክንያት የላት እመቤታችን ግን የዓለም ንጉስ ወልዳ ዓለም የሚመግበውን ይወልዳ ምንም አልነበራት ብታጣ ልምርስ እንደ እኔ ተፈጥቋቸው ላይ ብታጣ ለበሳቸው ሶስተኛው ምታት ነው የሚሉ ነበሩ ይገርማል ምታት ነው ዝም ብሎ ክብር ይግባውና እንደ መስኖ ውሃ እንደ ማድጋ ውሃ ገብቶ ወጣ ይላል ህድረት የሚሉ ምታት የሚሉ ስለነበሩ ምታት አይደለም አንድ ሰው ጨርቅ የሚለብስ ከሆነ የሚለብሰው ነገር ካለ ያ ሰው ይታያል ይዳሰሳል መለኮት ስጋን መጥጦ አላጠፋው መለኮትና ስጋ በተዋህዶ አሉ ክርስቶስ ተብሎ ተጠርቷል ይሄ በጽርቅ መጠቀሉ ክርስቶስ የሚለውን ይገልጻል ከሁለት አካል አንድ አካል ከሁለት ባሪ አንድ ባሪ ከሁለት ግብር አንድ ግብር ነው ሰውም አምላክ ነው ይዳሰሳ ስትል በምን ተቀለለችው በጽርቅ ተቀለለው አገኘናት በጽርቅ ተቀለለችው ይህም ብቻ አይደለም እንደ ቅድም እንዳራጣቱ ትንቢታዊ ንግግርም ነው ድርጊት ነው ለምን ካል ከ33 ዓመት በኋላ ዮሴፍ ወኒቆዲሞስ ገነዝው ለኢየሱስ በሰንዱናት እዚህ ጋር ላይ ነው እኮ የተጀመረው አመጣጡ ለዲነት ስለሆነ እዚህ ጋር ላይ እመቤታችን ምን አደረገች በጸርቅ ተቀለለችው ነገ ከ33 ዓመት በኋላ ዮሴፍና ኒቆዲሞስ የተባሉ ደጋግ ሰዎች አንተን በፍትህ በድር ገምዘው ይቀብሩሃል ለኛ ብለ ለሞት መጣል ስለዚህ ልደቱ ሞቱንም እየነገረን ነው ሞቱንም እየነገረን ነው ምክንያቱም የመጀመሪያው ሲጀመር በአሙስ ለት ወን ፈቃለ ለተወለድ ወለተ ወለከ እወለዳለሁ ብሎ አው ተስፋውን ከሰጠ በኋላ ያ ልደት በሞት ነው የሚጠናቀቀው ድህነቱ የሰው ልጅ ልደት የድህነት ግንባታ ነው
እንጂ የድነት ፍጻሜ አይደለም። የድነት ግንባታ ነው። የድነት ፍጻሜ የሚጠናቀቀው ቀራንዮ አደባባይ ላይ ነው። ሲኦል ተወርብራ የሰው ልጅ ወደ ገነት ሲገባ ነው። ያንን እየነገረችን ነበር። ሌላኛው የህይወት እንጀራ ነው ብሎ የሚመጣ ቤተልሔም የተወለደው ያ እንጀራ ሁልጊዜ በማዕፈድ ወይም በመጠቅለያ እየተጠቀለለ ለድህነት ለሰው ልጅ ሲሰጥ መኖሩን ማስረጃ ሰሆን በመጠቅለያለች መጨርቅ ተቀላዋለች በጨርቅ ተቀላዋለች አውራጣቱን አስራዋለች እንደም ቅዱስ ያሬድ ምን ነው በረሶ ነው የሚባል እንጨት ከደነቱም ቆርጣ ጣለችበት ይገርማል ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ ያለው አባታችን አዳምና እናታችን ሔዋን ያንን ጸበለስ ብልተው ከፈጣሪያቸው ተጣልተው ከወጡ በኋላ እሚያደርጉ ሲጠፋቸው የብለስ ቅጠል ቆርጠው ነው ራሳቸውን የሸፈኑት። እናንተ ቆርጣችሁ የለበሳችሁት የብለስ ቅጠል እናንተ ከሞት አላደናችሁም። ይሄው ከሞት ላደነ መጥቼ እናንተ የለበሳችሁትን የብለስ ቅጠል ሆነ ብሽላችኋለሁ ክሽላችኋለሁ ሲል የብለስ ቅጠሉን ላይዋለን እዚያ ቦታ ላይ ማለት ነው። ቃልህት ያሰማልን በዚያው በቤተልሔም ከብቶችን የሚጠብቁ ረኞች ነበሩና ጌታችን ኢየሱስ ክርስቶስ ሲወለድ ብርሃን ሆኗል። ብርሃን ሲሆን እነዚህ ረኞች ፈርተው ነበር። ወዲያውኑ መልአኩ መጥቶ ለእናንተና ለዓለም ሁሉ የሚሆን ደስታ ተወልዶላችኋልና አትፍሩ ብሎ ሲያጽናናቸው እናያለንና ያ ብርሃን ጌታችን ኢየሱስ ክርስቶስ ሲወለድ የተወለደ ሌሊት መንፈቀ ሌሊት ነውና ብርሃን በሌሊት መምጣቱ ምንን ያሳያል? የሚያስረዳውስ ምንን ነው? በመጀመሪያ ብርሃን ምንድን ነው? እንግዲህ አምላካችን እግዚአብሔር 22ቱን ስነ ፍጥረታት ፈጥሯል። ከ22ቱን ስነጣ ሲፈጥር በሶስት መልኩ ፈጥሯል። በሐልዮ በነቢብ በገቢር ፈጥሯል። በሐልዮ የተፈጠሩ ፍጥረታት አሉ። ሁለተኛው ፍጥረት በነቢብ የተፈጠረ ብርሃን ነው። ወይ የእግዚአብሔር ለይኩን ብርሃን እግዚአብሔርም አለ ወሪ ዘፍጥረት ምዕራፍ 1 ቁጥር 3 ላይ ብርሃን ይሆናል ወኮነ ብርሃን ብርሃን ሆነ ጨለማና ብርሃን ተብሎ ተለየ። ከያ ብርሃን ለሰው ልጆች እንዲታይ መላእክት የፈጠረን ማን ነው ብለው እንዲረዱ የተደረገ ብርሃን እንጂ ያ ብርሃን ራሱ ነበር። ስለዚህ ለምን ነው በጨለማው ብርሃን የመጣው ስንል ብርሃን ራሱ ስለሆነ ነው። ይህ ብርሃን እነ ቅዱስ ዳዊት መዝሙር 42 ከቁጥር ሶስት ላይ ፈኑ ብርሃነከ ወጽድቀከ ብርሃንና እውነት ላክልን እማንቱ ብርሃን ይወይ ሰዳል ይደብረ መቅደስከ እነሱ መርተው ወደ ተቀደሰው ተራራ ያወጣ ይዘን ያቺ ቤተልሔም ነበርች የተቀደሰችው ተራራ የእንጀራ ቤት ናታ። ወደዚህ ብርሃን ራሱ እንደሚመጣ ለ5500 ዘመን በጨለማ ይኖረዝ እርሱ እንደተወለደለት አስቀድሞ ነብይ ኢሳይያስ ተናግሮ ስለነበረ ያ እውን ሆነ ማለት ነው ብርሃን ማለት። ለዚህ ነው እኮ ነብይ ኢሳይያስ ምዕራፍ 60 ስታሉት በሚገርም ሁኔታ ወይነጽ ለሊሁ ብርሃንኪ ብርሃንሽ ይመጣል ወጃቱ ለኪ ፀሐይ ወር ወከዋክብት ፀሐይና ጨረቃ ከዋክብት ላንቺ ሊያበሩልሽ አይፈቀድላቸውም እነተኛው ብርሃን እነሱ ምንድነው ማልትና ሌሊት ይላው ጠፈር ደፈር ይከለክላቸዋል ጨለማም ይከለክላቸዋል። በዚያ ሰዓት ፀሐይን አብሪ ምንላት አልታዘዘችም። በዚያን ሰዓት ጨረቃ ልታበራ ትችላለች አቅበረካማናት የሱን ብርሃን ተቋቋም ያ ብርሃን እኮ የሰናፍቅ ባት ከመታለዋ ከፍሎ የሰጣቸው ናቸው የሱን ብርሃን። ስለዚህ አብርሃም እሱ እንደሆነ ሲያስረዳ ብርሃን ወጣ። ያብርሃም እሱ መሆኑን ሲገልጽልን ብርሃን ወጣ። ያብርሃም ከጨለማ ገዛት ምያቻቸዋለሁ ነጻውቻቸዋለሁ ማለት ነው። ያብርሃም ህይወታችሁ ነው ሲለን ነው። ያብርሃም ጽድቃችሁ ነው ሲለን ነው። ያብርሃም አንድነታችሁ ነው። ያብርሃም የጠፋው ወፈልጃ ነው። ስለዚህ የጠፋነው እኛ ተገኘን ሲል ምን ሆነ ብርሃን ወደ ጨለማ ይዘውምና እንደውም ይህን ማለት ብርሃን ዘባማን ይላል ሊቁ እግዚአብሔር ለኩል ሰው ለሚነብሩ ስታለ በጨለማ ውስጥ ለሚኖሩት የሚያበራ እውነተኛ ብርሃን እንዴት ነው እውነተኛ ነው የነገርከኝ ሌላ ብርሃን አለ? አዎ ጠፈር ደፈር የሚከለክል ብርሃን አለ። ፀሐይ ለፀሐይ ዛኮን ነው ማለት ቀን ያሰልጥኗታል የቀኑ ባለ ስልጣን ናት ፀሐት ላይ ግን ስልጣኗን ታስረክባለች። ጨረቃና ከዋክብት ለወሮ ለከዋክብት ዛኮን ነው ምንልተ ሊሪ ሰልጥሯል ምናልባት ከተሰጣቸው ሪያበሩ ይችላሉ ሊያበሩ ይችላሉ። ይነዚህ ግን ፀሐይ እንደምለው ይጋርዳታል ተራራው ይጋርዳታል ዛፉ ይጋርዳታል ትደበዝዛለች ጨረቃና ከዋክብትም እንደዚህ። ይህን የሌለበት እውነተኛ ብርሃን በጥልቁ ውስጥ ብርሃን አለ በላይም ብንወጣ ብርሃን አለ ይሄኛው ነው። ሌላኛው ብርሃን የሆነው በብርሃናዊቱ መንግስት የምላቸዋለሁ አኖራቸዋለሁ
ይያል እንዲያውም ቅዱስ ዮሐንስ ወንጌላዊ እኮ ሲጽፍ ብርሃን የሚጀምረው ቀዳሚው ቃል ካለወጣ ብርሃን ወደ ምድር መጣች ያቺ ብርሃን ለሰው ልጅ ምንድነት ህይወት ነበረች ማለት ቁጥር 4 ላይ ህይወት ነበረች ስለዚህ ህይወታችሁ ተመለሰ ይያል ነው ማለት ነው ብርሃን ሲሆን ህይወት ነበረች ያቺ ብርሃን ህይወት ስለሆነች በዚህ ብርሃን ነው ዳን ሶሱ በብርሃኑ ስመ ኢየሱስ ክርስቶስ መጻውስተ ዓለም ተወለደ ማለት ይሄ ነው እንዲያውም ብርሃኑን እንጠራው ከልደቱ ለሳምንት በፊት ያለው ላይ እኮ ዘነገሩነ አበዊነ ይእዝየሰ ክሱተ ኮነ ብርሃን መጻሐቤነ አባቶቻችን ብርሃን እንደመጣ ነግረውናል ነቅዱስ ዳዊት ነቅዱስ ኢሳይያስ ነቅዱስ ዳንኤል ምንጭ በትንቢት ያ ዛሬ ምን ሆነ ምን ሆነ ብርሃን ወደኛ መጣ እሱ ብርሃን ማን ነበር ንግድፍም ላይ እኔ ነኝ ምግባረን ጽንመት ወንንስ ወልታብራንስ በኢየሱስ ክርስቶስ መጻውስተ ዓለም ብሎ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 12 ላይ የነገረን ያንን ብርሃን ያ ብርሃን ነው ወደኛ የመጣው ስለዚህ በብርሃናዊት መንግስቱ ሊያኖረን በተነገረው ትንቢት በተያዘው ሱባኤ ተስፋ በተቆጠረው ሱባኤ ብርሃን መጣ ተወለደ ማለታችን ነው እኮ ተወለደ ማለት ነው ብርሃን ዘመጻውስተ ዓለም እግዚአብሔር ይያል ምንድነው ተወለደ ነው የተበተነው የጠፋውን ሊፈልግ ያስተጋብ ዝሮዋነ መጻሐቤነ ብለን የምንጠራው ብርሃን ራሱ ስለሆነ ስለዚህ የብርሃን ወጣካል ሰው በምን ይመላለሳል በብርሃን ዮሐንስ ወንጌል ምዕራፍ 3 ከቁጥር 19 ጀምሮ የሰው ልጅ በምድር መንቀሳቀስ እንዳለበት ምንቱን ይነግረናል ስራው መልካም ይሆነ ከእግዚአብሔር ጋር የሚኖር ሰው በምን ይንቀሳቀሳል በብርሃን ስራው ምን ስለሆነ ያንን ስራ ለመልስላችሁ ነው የወጣችሁ ነው ያለው እኮ ያንን ስራ ለመያዝናል ስራው ክፍል ሆነስ የማንገኝ ነው ሲጀመር የጨለማው ገዣል መኮንን ለጽልመት ነው እንጠላው ከዚያ የጨለማ አገዛዝ ነጻ ያወጣ ነው በብርሃን እንመላለስ ብርሃን እሱ ስለሆነ በልደቱ ምን በራ ብርሃን ስለዚህ ብርሃን ለሰው መልካም ስራ ነው ማለት ነው ያ ብርሃን ራሱ ስለሆነ ትንቢት ስለተነገረ ሱባኤ ስለተቆጠረ ተስፋው ስላለ ብርሃን ወጣ ለዚያ ብርሃን ጨለማ ሊይዘው አይችልም ያ ብርሃን ለዘላለም ለሰው ልጆች ምን የሚል ነው የሚያበራ ነው ያ ብርሃን የሰው ልጆች በብርሃናዊት መንግስቱ ለዘላለም የሚያኖር ስለሆነ ልደቱ ለዚህ ስለሆነ ስለዚህ ብርሃን ወጣ ማለት ነው ወዲያውኑ አንዱ መልአክ መጥቶ እረኞቹን ሲያጽናና ብዙ መላእክት ደግሞ ከርሱ ጋራ ነግደው መጡ ይላል እና ያመሰግኑ ነበር በዚህ ምስጋና እረኞችም ተባብረዋል መላእክትም ከረኞች ጋራ አንዱ ነው እግዚአብሔርን አመስግነዋል ይህ ስባት ለእግዚአብሔር ስማያት የሚለው እና ወሰላም በመድር በመድርም ሰላም እንዲሁም ደግሞ ለሰው ልጆች በጎ ፈቃድ ብለው ያመሰገኑት የአዲስ ምስጋና በብሉይ ኪዳንም ያልነበረ ነው የአዲስ ኪዳን ምስጋና ነውና በሰማይ ምስጋና ይሁን ሲሉ በመድርም ሰላም ይሁን ሲሉ ለሰው ልጆች በጎ ፈቃድ ሲሉ መላእክትና እረኞች በአንድ ላይ ነው የዘመሩት ወይም ያመሰገኑት ይህን ምስጋናና ለተመልካቾቻችን እንዲረዳን መልካም በመጀመሪያ ይሄንን ምስጋና ከማንሳችን በፊት የሰው ልጅ ለምን ተፈጠረ? ለምስጋና አለቀ። አምላካችን እግዚአብሔር 22 ስነ ፍጥረታት ተፈጥሯል። ከ22ቱ ስነ ፍጥረታት መካከል የፍጥረታት ምንጩ የሰው ልጅ ነው። ከፍጥረታት ለየት ያለ የሰው ልጅ ነው። ለየት የሚረዳቸው ብዙ ነገሮች አሉ። ማህየትኛውንም ፍጥረት እንደምሳሌያችንና በመልካችን ንፍጠር አላለም እግዚአብሔር። የሰው ልጅ ነው ያለው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ንግበር ሰባ ባሪያ ነው አምሳሌ ነው ንግበር እንስሳ ተዋራው የተባሪያ ነው አምሳሌ ነው አለ ስለዚህ የሰው ልጅ እንደምሳሌያችን በመልካችን ንፍጠር ስለዚህ ይህ ትልቅ የሰው ልጅ የተሰጠው ስጦታ በሁለተኛ ደረጃ ከበትኛውን ፍጥረት መካከል የእግዚአብሔር ልጅ ተብሎ የተጠራ የለም ከሰው ልጅ በስተቀር የሰው ልጅ የእግዚአብሔር ልጅ ተብሎ ተጠርቷል ሶስተኛ መላእክትን የሚያስመስል ባህሪ ተሰጥቷል ለሰው ልጅ ለየትኛውም ፍጥረት ያልተሰጠ ለባይት ለባቢት ህይወት ነፍሳለችው እንዴ ይሱል ወደ መላእክት ያስጠጉታል እነዚህ ነገሮች በራተኛ እግዚአብሔር አምላካችን በባህሪ የሚገዛቸው የሚያስተዳድራቸው ባለም ላይ ያለው ፍጥረትን የሰው ልጅ በጸጋ እንዲገዛ እንዲያስተዳድር ተፈቅዶለታል ስለዚህ የሰው ልጅ ከምስጋና የራቀ እኔን አመስግኑ ብሎ የተበተ ዲያብሎስ ወይም ሳጥናኤል ሲወርድ በእሱ ምትክ የተፈጠረ አመስጋኝ ስሙን ለመቀደስ ክብሩን ለመውረስ የተፈጠረ ነው። ይህ ስሙን ለመቀደስ ክብሩን ለመውረስ የተፈጠረበትን ዓላማ ግን የሰው ልጅ ረሳው። ምክረ ከይሲን ሰማ፣ አምላክነትን ፈለገ፣ እጸ በለስን በላ፣ ከገነት ከባረረ፣
ከፈጣሪው ተጣለ። ስለዚህ ከፈጣሪው ሲጣለ የሰው ልጅ ከመላእክት ጋር ያለው ምስጋና ተቋረጠ። ምን ቢያመሰግኑ እንኳን ቅድም ዘላይ ይደርስለት መላእክት እኮ ለሰው ልጅ የጸሮት ሰዓት ምስጋና ሰዓት ነበር የሰው ልጅ አዳም በገነት ይያለ ከዚያስ ንግግር ይሚያጡ ስለነበረ ወደዚህ ክብሩ እንደመለሰ ሲያጠይቅ ነግሮ ወጦ መላእክት ከሰው ልጅ ጋር ምን አደረጉ አመሰግኑ አንደኛው ሁለተኛ ትምህርት አለ እኮ ትምህርት አለ በዚህ ውስጥ ምን የሚል ወዘዘ ደመና በላይሉ ወአርሃው ሀተ ዘማይ አዝነበ ወሙ መናይ ብሉ ወሀቡም ውስተ ሰማይ ወውስተ መላእክቱ በሉ ጓለም ሄያው ይሄ ቃል ይገዛል ቅዱስ ዳዊት መዝሙር 77 ከቁጥር 24 ጀምሮ ትሬ ቁጥር 25 ላይ ደመናውን አዘዘው ሰማዩንም ከፈተ ይሄስ ምስጋና ነው እኮ ከሰማይ እንጀራን ሰጣቸው የሰው ልጆች መላእክት እንጀራ ነው በሉ አለቆቹ ለሙሴ የበሉት እንጀራ ታናናሾቹን በልተውታል ያ ግን አይደለም ምስጢሩ የመላእክት እንጀራ ምስጋና ነው ቅዱስ ሚካኤልን ቅዱስ ገብርኤል ሌሎችንም መላእክት እንጀራቸው ምን እንደበተራቸው ማንም ማመስገን ነው እግዚአብሔር ማመስገን ነው የሰው ልጅ ያን እንጀራ ሊበላ በልደቱ ተሰጠው ሲጀምር የተወለደው በቤተልሔም ለዚህ አይደለም እንጀራ ቤት የሰው ልጅ እንጀራ ሊሰጥ አይደል ያ እንጀራ ለመላእክት የሚያመሰግኑት የሰው ልጅ የተፈጠረበት ዓላማ ስለሆነ ያንተን ሊፈጽሙ መላእክት ንግሩ ወጡ ስለዚህ መላእክት እና የሰው ልጅ ይምስጋናውን አንጅ ሰው በእንጀራ ብቻ ሊኖር አልተፈቀደም የሚል ምንም ያሳየን ዘዳግም ምዕራፍ 8 ቁጥር 3 ላይ ያለው ይሄ ነው መና ሰጣቸው ያምስጋና ነው መላእክት ሁልጊዜም በዚህ ምስጋና ነው የሚኖሩት ስመረፍቶም አኩቴቱም አኩቴቱም ረፍቶም ፀሐይ ከመመላለስ አባይ ከመፍሰስ እንደማያቋርጥ ከመላእክት አንደበት ምን አያቋርጥም ምስጋና የሰው ልጅ ያለው የተሰጠ ስለዚህ መላእክት ለምስጋና መጣው ያን አዲስ ምስጋና ያመሰገኑት የሰው ልጅ ላይ ተፈጥሯል ማለት ነው። ይሄ ምስጋና ነው። ከሁሉ መጨረሻ ላይ የሚወርሰው በዚህ ምስጋና ስለሆነ። ሁለተኛው ሶስተኛው እርቅ ነው። ትልቁም ይሄ ነው። ዋናውም ይሄ ነው። እንደውም አባቶቻችን ምንድነው የሚሉት ወገብረ ሰላም ማእከል ነው ይሉና በመካከላችን ምን ሆነ? ሰላም ሆነ ይላል። ልደት ማለት ሰላም ነው። ይዚየን ለሰላም ንትለዋ መድኃኒነ ተወልደነዋ ዛሬ ወደ ሰላም መንገድ እንጓዝ ማንተ ወልደ ካልከኝ አምላካችን መድኃኒታችን ኢየሱስ ክርስቶስ ይላል ያም ወለድ ሰላም ነው ስለዚህ እኛ ጸበልስን በልተን ከፈጣሪያችን ተጣልተን አምላክን መስይተን ከገነት ከወጣን በኋላ አምላካችን ሲጣላል መላእክቱ ከኛ ጎን አልቆሙ ሸሽተውናል ከኃጢአተኛ ጎን ሊቆሙ አልቻሉም ወደ ፈጣሪያቸው ናቸው እንደም አባቶቻችን መላእክቱ የጸለዩን ጸሎት ያቀረበውን መስዋዕት አያሳርጉም ነበር ከልደቱ በፊት በኦሪዘ ፍጥረት ምዕራፍ 20 ከቁጥር 10 ጀምረን ያዕቆብን ታሪክ ስናነብ ሳሶዋና እየካለ በኋላ አው አንቲዮቱ ሶስ ዘሩ ያዕቆብ እንደለው በዚያ ላይ ከምድር እስከ ሰማይ ድረስ ዙፋን ተዘርግቶባት ንጉስ ተቀምጦባት መላእክት ሲወጡባት ሲወርዱባት ምስጋናውያ ነው ሲወጡባት ስብሐት ለእግዚአብሔር ወሰላም በምድር ሲወርዱባት ስብሐት ለእግዚአብሔር በሰማያት ሲወርዱ ወደታች አምላክ ምን ሆነ ሰው ሆነ ወደ ላይ ሲወጡ ሰው አምላክ ሆነ እየሉንም ያመሰግኑት ያንስ ጋና ሁሉ ሆነው በልደቱ ስለሆነ ሰላማችን ተሰጠን ነው ለዚህ ነው እኮ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ይሄው ወሰላም በምድር ማለት ለመሬት ይቶ አይደለም በምድር ላይ ለሰው ልጅ ፍጥረት አዳም ወይ መሬት ነው ወደሚለው ነው የተጣላ የሰው ልጅ ምን አገኘ እርቅ አገኘ ከዚህ በኋላ ሰውና መላእክት ምን ሆኑ እንዴዚህ ነው ይሁን አሐደ መርየተ ኮኑ መላእክት ወሰው ከበሰብ ወለክቶስ በቃል አሚን ይሄ ነው ሰውና መላእክት አንድ ሆነ ያመሰግኑ ተገባ ለምን አምላክ ምን ሆኗል ሰው ሆኗል ሰው ደግሞ ምን ሆኗል እንደውም አባቱ ሰው ሰው ምን ሲያቅተው አምላክስ ለሰው ምን ሆነለት ሰው ሆነለት መጣ ክርስቶስ ተብሎ ተጠራለት ቅድም ያነሳ ነው ክርስቶስ ተብሎ ተጠራ ተዋሐደ ሊቁ በእንትሩ ላይ ዓለምን ኮነ ሰማየ ወሰማይን ኮነ ዓለም ዓለም ሰማይ ተብሎ ተጠራ ሰማዩም ዓለም ተባለ በሰማይ የሚመሰገነው ምስጋና በምድር የተገኘ ለካስ የሰው ልጅ የተፈጠረው ለዚህ ነበርና አለ ለካስም ለመቀደስ ክብሩን ለመውረስ የተፈጠረ የሰው ልጅ ስለሆነ በልደቱ ይናደረገ በእለቱ ይልን ስላደረገ ሰውና መላእክት የተባበሩበት ልደት ሰውና መላእክት እርቅ የጀመሩበት ልደት ሰላም የታወጀበት ልደት ብርሃን የተመላበት ልደት እዚህ ያደረሰን ይመስገን አሜን አመሰግናለሁ መምህር ተመልካቾቻችን መልእክት ሰምተን እንመለሳለን የምትመለከቱት
የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ከትንሽ ጊዜያት በኋላ ደግሞ ሰባ ሰገል አስቀድሞ በትንቢት አባታቸው እንዳስረዳቸው መድኃኒዓለም ኢየሱስ ክርስቶስ ሲወለድ ሊገብሩ መጥቷል። በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ያለው የሰባ ሰገል መምጣት ወርቅ ጣን ከርቤ ይዞ መጥቷል። ይሄው ደግሞ ቃል በትንቢተ ኢሳይያስ ምዕራፍ 8 ቁጥር 2 ጀምሮ ምናገኘው ትንቢትም አለና ትንቢቱንና የሰባ ሰገልን ለጌታችን ለኢየሱስ ክርስቶስ ወርቅ ጣን ከርቤ ለመገበር መምጣታቸው ትንቢቱና ይሄኛው እንዴት ነው የሚያያዘው? ቅዱስ ዳዊት በመዝሙሩ 71 ከቁጥር 10 ጀምሮ ነገስተ ተርሴስ ወደ ሲያት አማሃ ያበው ነገስተ ሳባው አረብ ጋዳ ያመጹ የደሲያቱም የተርሴሱም ነገስታት እጅ መንሻውን ይዘው ይመጣሉ ብሎ ተነግሯል። ያ እጅ መንሻ የሚሰጠው ለካ የተወለደ ሕፃን ነው፣ ግን አምላክ ነው። ያንን ትንቢት ሊያስፈጽም ምሳሌው ሊገልጽልን እነዚያ የተከበሩ ባለስልጣናት ከኢትዮጵያም እንዳሉ አባቶቻችን በታሪክ ይነግሩናል። ተሰብስበው አስቀድሞ ከስላሴ ይመጣ ነው እኮ ያለው። እዚህ ይተርጓል። ከስላሴ ለመላእክት፣ ከመላእክት ለአዳም ሔዋን ወደ ሴት እየወረደ፣ ከዚያ ኖህ ለሴም፣ ሴም ከወገኑ ከወንድሙ ለተወለደ ለመልከጼዴቅ፣ መልከጼዴቅ ለአብርሃም እያለ የመጣ ወርቅና ጥን ያ ትንቢት ያ ምሳሌ። እንዲያውም በኦሪት ዘፍጥረት ምዕራፍ 14 ላይ አባታችን አብርሃም በመዋዕል የሉት ፌም ወልደከ ወሚመታር የሚሉ ከአሳተ ወቻላተ አይ አለሞ እንዲያው አለ እንዲያው ያች ሰዓት እናገኘት ይሁን አያት ይሁን ሲል ሂድ ታያታለህ። ወርቁ ታም ከርበት ያነበር ሆረዶ ወለ ወርዳን ሶበጌት ረክቦ ለመልከጼዴቅ አኮ ዘትሬ ኪያ አላ ምሳሌ ያብሎት ነበር። መልከጼዴቅን ታገኘዋለህ፣ ዮርዳኖስን ተሻግረህ ሂድ በዚያ ይሰጣል አለው። ያን ጊዜ አባታችን አብርሃም ሂዶ ወርቁን ጣኑን ከርቤውን ከጽዋ አኮቴቱና ከብስተ በረከቱ ጋር ሲያገኝ አብርሃም ተመነየ ከመሄር ኃይለት ዮሐንስ ወንጌል ምዕራፍ 8 ቁጥር 57 ላይ አብርሃምን ተተመየ ከመሄር ኃይለት እርየኝ ወተፈሳ አብርሃም ለቴና አይቶ ደስ አለው። ያን ጊዜ ነበር ይወርቅታል። አብርሃም ተቀብሎ ለልጆቹ አመጣት። ልጆቹ መቼም እስራኤል በታሪክ እንደምናውቃቸው ብዙ ጊዜ ተረጋግተው ያውቁም። ጠላት ይነሳባቸዋል፣ ጦርነት ይነሳባቸዋል። በጦርነት ይወርቅ ካንዱ እጅ ወደ ልጅ ይሰጥ ነበር። ሶሪ ያለን መጽሐፍ ደማስቆ አለን በንጉሠ ፋርስ አለን ፋርስ ወረደ ወደ ደሴት ሄደ ወደ ተለያየ አገር ተበተነ። ጊዜው ሲደርስ ግን የእነዚህ የነገሥታቱ አባት ዘረደሽት በፍልስፍናው ተፈላስፎ ድንግል በኮከብ ተስላ በድንግልና ልጅ ወልዳ አይቶ ይቺ ድንግል ይህን ልጅ ስትወልድ ይህ የእሱ ነው የሚገባውና ወርቁን ከርቤውን ዕጣኑን ወስዳችሁ ስጡት ብሏቸው ስለነበረ ያንን ይዘው ነው ከሩቅ የመጡት። ሁለት ዓመት ተጉዘዋል ይላሉ አባቶቻችን። አንድ ሰው እግዚአብሔር ለማግኘት እኛ አንድ ሰዓት ሁለት ሰዓት አራሪቃስ ልጓዝ ልንደክም እንችላለን። እግዚአብሔር ለማግኘት ብዙ ጊዜ መጓዝ እንዳለብን ስልጣንም ዕውቀትም ሌላም ነገር ሊገድብን እንደማይችል ቅድም ያነሳነው ወርቅ ልጅቱ ላይ ነው ያለው። እንዲያውም አባቶች መላ እንደዚህ የሩቅ ምስራቅ አገሮች ወደ ጌታችን ኢየሱስ ክርስቶስ ይህን ያህል እንዴት ተጓዙ? ዕርቅ ነዋ። ከዚያ በፊት እኮ የሚመጡት ለጦርነት ነበረ። ዛሬ እጅ መንሻ ተሸክመው እስኪደክማቸው መጡ። የሚመጣም የተከበረ ዕቃ ዘው ወርቁን አስቀድሞ ያለውን ከሱ ለሱ ነው ዘውት የመጡ እኮ ከሱ የተገኘውን ለሱ ነው ዘውት የመጡ። ዘአሲ ተወካፊ ምጽና ተቀጽረነ ያ ነው ከሱ ለሱ ዘው መጡ። ለምን? ወርቅ፣ ዕጣን፣ ከርቤ ሶስት ነገሮችን ዘው መጡ። እነዚህ ትንቢት ተነግሯል ቅድም ትንቢተ ኢሳይያስን አንስተናል፣ ነቢዩ ዳዊትንም ብለናል። እነዚህ ወርቅ በእንተ ከመንግስቱ ንጉስ እንደሆነ ታሪክ ሳይተረክላቸው በደንብ ተረክ ምንነቱን አውቀውታል፣ ግን ንጉስ መሆኑን ተረድተዋል። አይቴ አለ ንጉሰ እስራኤል ዘተወልደ ከመነ ሀብለቱ አማወሰጊደ ዘይብሉ ሰባ ሰገል ሰሞ ጋር ከዛ ነው የሚቀጥለው። ይገርማል። ስለዚህ ሰባ ሰገል ንጉስነቱን አውቀውታል። እነሱ እኮ ምንድን ናቸው? እንዲያው ንጉስ በተፈጥሮ ይቀናል። እንዲያው ሄሮድስም ደንገጻ ነው። ለዚህ ነው አይደለ ንጉስ በተፈጥሮ ይቀናል። እኔ ያለው ከኔ በላይ ንጉስ የለም ማለት። አዎ፣ ጸባይ ይንጸባረቅበታል። እነዚህ ግን የተወለደው ንጉስ ህፃን ነው።
የተወለደ የአይሁድ ንጉሥ ወር የት አለ? ይርሳ ግን እንዴት እጅ መንሻውን ዘን መጠናል ነው ያሉት። በጣም የሚገርም ነው። ይዘን መጠናል። ስለዚህ ወርቁም ምን ይገልጻል? ንጉሥነቱ። ይህንን ወርቅ የምንገብርላቸው የምናመልካቸው ጣዖታት ነበሩ። የተፈጠሩ ሆላ የሚያልፉ። አንተ ግን ያልተፈጠርክ ግን የተወለድክ ኋላ ምን የማትል? ወርቁን ሰጡት የማታልፍ ብለው። እጣኑ በእንተ ክህነቱ ሊቀ ካህናት ነህ፣ የካህናት አለቃ ነህ። ለዚህ ነው ሊቀ ቅዱስ ያሬድ ሊቀ ካህናት ክርስቶስ ተወለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሰ ጻድቃን። የካህናት አለቃ ኢየሱስ ክርስቶስ ሊቀ ካህናት ዘላይ ለኩሉ እንላለን። የካህናት አለቃ ካህን በብሉይ የነበረውን የኪዳን ሥርዓት አሳልፎ እውነተኛውን የአዲስ ኪዳን ሥርዓት የሚሰራ እውነተኛው ሊቀ ካህናት ተወለደ ሲሉ ምን ይዘው መጡ? እጣኑን ይዘው መጡ። ስለዚህ ይህን ጣን የምናጥንላቸው ጣዖታት አሉ፣ የተፈጠሩ ኋላም የሚሞቱ ለእኛም የማይጠቅሙ። ያልተፈጠርክ የተወለድክ ኋላም የማታልፍ እጣን የሚገበርልህ በመላእክት እጅ የሰው ልጆች እጣን የምታሳርግ ነው ሲሉ ምን ይዘው መጡ? ወከርቤ ዘይቱ አብለ ሞቱ አለ ሊቁ አምጽኦ እጣነ በእንተ ክህነቱ ወከርቤ ዘይቱ አብለ ሞቱ። ለሞቱ የሚሆን ምን ይገበርለት? አስረዱ። የነገስታት ንጉሥ ነው። የሊቀ ካህናት አለቃ ነው። የነገስታት ንጉሥ የካህናት አለቃ ሆኖ ግን ሊሞት መጣሉ እና ደግሞ ይገርም ምስጢር አስቀመጡ። አመሰግናለሁኝ። እንደው በመጨረሻ ሊቃውንትም መጽሐፍ ቅዱስም እንደነገረን እመቤታችን ጌታችን ኢየሱስ ክርስቶስን ስትወልደው በድንግልና ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ማቴዎስ ይጽፍልን ወለእግዚእነ ኢየሱስ ክርስቶስ ከመ ዝውእቱ ልደቱ ወሶበ ተፈረት እሙ ማርያም ለዮሴፍ ዘእንበለ ይትረከቡ ተረክበ ጽንሰ መንፈስ ቅዱስ። የጌታችን ኢየሱስ ክርስቶስ ልደቱ እንዲህ ነበር። እንደው በግን በሚለው እንተርጉመውና የጌታችን ኢየሱስ ክርስቶስ የሌሎቹን ልደት ከዘር እንደሆነ እየቆጠረ ከመጣ በኋላ ከአዳም ጀምሮ የጌታችን ኢየሱስ ክርስቶስ ልደቱ ግን እንዲህ ነበር። እመቤታችን ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ግብር ጸንሳ ተገኘች ብሎ እመቤታችን በድንግልና ነው የወለደችው። ስለዚህ እናትም ድንግልም ናት ማለት ነው። እሱም አምላክም ሰውም ነው እና በዚህ እንቋጨው እስኪ። ትንቢተ ሕዝቅኤል ምዕራፍ 44 ላይ ሕዝቅኤል ነቢይ ኮነ ስማ በእንቲያ ሆየ ሪኮ ህተ መምስራቅ ህቱም ባቢች አለቀ። ህቱም ባቢች እዚህ ጋር ይደመደማል። በመንክር ምስጢር በድንግ ቁልፍ የተቆለፈች አዲስ አዳራሽ በምስራቅ እኩል አየሁኝ። ከእሷም አንድ ቀይ ጎልማሳ ወጣ፣ ሳይከፍት ወጣ። ያ ቀይ ጎልማሳ ክርስቶስ ነበረ። ያቺ በር እንደተዘጋጅ ትኖራለች፣ የእስራኤል አምላክ ክብቶባታልና። ያ ነበረ ድንግልናው። ስለዚህ ይህ ምን እንደሚያደርግ ተናግሮ ነበረ። ምሳሌውንስ ብናይ በጣም ብዙ ምሳሌ ማንሳት ይቻላል። እሷ ድንግልም እናትም ስትባል፣ እሱ ደግሞ አምላክም ሰውም ይባላል። እሷ በድንግልና ስትወልደው ድንግልና እንዳልተለወጠ እሱም ሰው ሲሆን አምላክነቱ አልተለወጠም። ስለዚህ ወይማ ሰነ ድንግልና በመለኮቱ ድንግል ሰው በመለኮቱ ድንግልናዋን አላወጠው። ያ ምስጢር ነው። ስለዚህ ሃይማኖታችንን ንጹህ ሲያደርገው የተነገረው ትንቢት እንዲፈጸም ምሳሌው ውን እንዲሆን ምስጢሩ ለኛ እንዲረዳ ይህን አደረገ። በልደቱ ከሰይጣን ነጻ ካወጣን የምንችለውን ነገር ብናደርግ የልደቱ ክብር ነው ዋጋም ያሰጣል፣ በሰማይም ያጽፋል። እውነተኛው ብርሃን ወጣልን የምንለው እንኳን ለብርሃን ልደቱ አደረሳቸው የምንለው ከዚህ ተላቀን ስለሆነ ወገኖቻችንን በመርዳት ሰዎቹን በመደገፍ የተጣላናቸውን በመታረቅ ይቅርታ በመጠየቅ የተራቡትን በማብላት ለተቸገሩት በመድረስ በደስታ እንድናከብረው ቤተክርስቲያኗ መልእክት ነው። አመሰግናለሁ መምህር። ቃለ ሕይወት ያሰማልን። ተመልካቾቻችን በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ይቆየን። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ሥራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በሥራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማኅበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማኅበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73744475 በአዋሽ ባንክ 01
32 05 50 39 98 00 በወጋገን ባንክ 08 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።